ለቀዳሚ የሚሆነ የተለያየ ዝግጅቶች አሉ አንዱን ጀባል እንል ነው አሁን አዎ በጣም ቆንጆ ድምጽ ያለው ወጣት በማከላችን ይገኛል እንተዋወቀው እስቲ እንዴት ነህ እንዴት ናችሁ እንኳን ደህና መጣ እንኳን ደህና ቆየ ስለመጣ ደስ ብሎናል እኔም ደስ ብሎኛል በሙዚቃዎች እናቀሃለን ዛሬ ግን ማን ነው የምትጮትልን ዛሬ የቴዎድሮስ ታደሰ የጎኔ ባላማገር ቴዎድሮስ ታደሰ መልካም እንግዲህ ሳሙኤል አበበ ይባላል በማህበራዊ ሚዲያ ላይ የተለያዩ ሙዚቃዎችን ያቀነቀነ የምንወደው የምናውቀው ወጣት ድምጻዊ ነው በቅዳሜ ከሰዓት ስቱዲዮ ይሄው እሱን እንስማና ሌሎች ነገሮችን ደግሞ በኋላ አብረን የምንጫወት ይሆናል ማለት ነው የቴዎድሮስ ታደሰ የጎኔ ባላማገር አይደለም እንዴ እንስማው የጎኔ ባላማገር ስላንቺ ስመለናገር አይጎልም አያልቅም እንጀራሽም ሲጋገር የጎኔ ባላማገር ስላንቺ ስመለናገር አይቀልም አይሳሳ መኞቴን ከማጠንኩት እንደ ራስ ካደረኩት ከበቃሁ ስለጉርሴ እንዳቅም እንዳኪሴ አይቀርም እንዳሰወም አንጀቴን ማራሴ አንጀቴን ማራሴ ከሰው ፊት ከረመቱ ከማለት ከመግለጡ ሰው ልብን ከታደለ ራስን መቻል ካለ ቢገል ማንገት ነው ራስን ከቻለ ራስን ከቻለ ዋው በጣም አሪፍ ሳሚ አበበ በጣም ድንቅ ዜማ ነው የተጫወተልን በጣም እናመሰግናለን እንግዲህ በማህበራዊ ሚዲያ የምናቀው ሳሚ አበበ ዛሬ በቅዳሜ ከሰዓት መጥቷል ቀጣይ ዜማም እንደሚኖር አገምታለሁ አዎ ባንድ ማነሰነባበት ሳሚ አሁን ሲማን ነው የምትጫወትልን አሁን ደግሞ የመልካሙ ተበጅን ቸብቸብ አርጉላት ኦ ሳርግም እየደረሰ ነው አይደል አዎ ሞቀለ ታረገው ነው እሺ እሺ ጫዋች ነሽ ኩመቴ ለግላጋ እስከሳዋፍ ሶሊንግ ሸጋ ታፈዛለሽ ትኩርቢል ላያት ስትጨፍር በጣም አስገሳቻት ፈገግታዋን ከኔ ማልካል እስከሳዋን ፈዚያስ ደስታል በተክላላው መረክን ኮነች ስትጫወት እንግ ይሰርቃለች ቸባርጎላት ኢታይስክስታዋ መረኩተውላት ቸውረገክሽጋ ቸባርጎላት ኢታይስክስታዋ ንመልከተሷ ቸውረገክሽጋ
left can kasira bwala nicha fir desta betdla swaka lech bemeka kelachi tefiri kona lesachi leyesmet sadir alfa eskestawa fera lekakwa mazya kumet stilgo beskela yechamata chimetasnala Vece bargolat, tai skisava, rekuntevo lat, teuragešega. Vece bargolat, tai skisava, nemelpete swat, teuragešega. Vece opa, vece, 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 vece. በጣም እናመሰግናለን በጣም እናመሰግናለን ሳሚ አበበ እንግዲህ በግራሚ ከሳ ተገኝቶ ያዝናናን ይገኛል ሁለት ዜማዎችን ተጫውቷል ግን ከዛ ፊት 3 4ኛው ካምጣቶ ፊት ማለት ነው ጥቂት ስለ ሳሚ አበበ እንስማራል ብሩክ አዎ በጣም በጣም ወጣስ ነው ሳሚ ልጅ ነህ አንዳንድ ማህበራዊ ሚዲያዎች ላይ ስናየው እንደውም ትንሽ ትልቅ ተለቅ ያለ ይመስላል ባካል በዚህ ስናየው በጣም ትንሽ ልጅ ነው ድምጹ በተለይ የሚጫወታቸው ሙዚቃዎች ደግሞ ወለስ ያሉ ወደ ኋላ ሄዱ እነ ቴድሮስ ታደሰ መልካሙ ተበጀ እስካሁን ተጫውተልናል ምትወዳቸው እንደዚህ አይነት ሙዚቃዎች ናቸው በብዛት እንዴት ነው እኔ ሙዚቃ ስጀምር ያው ኢንስፓየር ያደረገኝ ቴድሮስ ታደሰ ነው የሱ ሙዚቃዎች ድሮ ቤት የሚከፈቱት የሱ ኤፍሬም በቃ ሼፍል ነው የሚያረጉትና ሁሉም ጆሪ ላይ በቃ ያቃጭሉ ስለነበር መሞከር ጀመርኩኝ ምናምን ከዛ ከሆነ ጊዜ በኋላ እንዲሁ ቤተሰብም ጓደኞችም ሲሰሙ እንዴ ለምን በስራታት ሙከረ የሚል ግፊት መጣ ከዛ በኋላ አክቲቭሊ መስራት ጀመርኩኝ አሁን እንኳንም ገፉ እንደዚህ አይነት ድምጽ ተደብቆ ሊቀር ነበር በጣም ደስ የሚል ድምጽ ነው ያለ ሳሚ ተማሪና አሁን የጎንደር ዩኒቨርሲቲ አራተኛ አመት ኢንፎርሜሽን ሳይንስ ተማሪ ነው ኦኬ አሁን ቫኬሽን መጣን አዎ ቫኬሽን ቫኬሽን ነው ያ አግኝተናል አደደደደ ስለዚህ አንድ ሙዚቃ ጨመርልና ደሞ ሌሎች ሐሳቦችን በኋላ እንጫወታለን መልካም እንደምን እንጋበዛው አሁን ያው እንግዲህ ከተጋገምኩትም ይሁን ግን በጣም ስለምወደው ከቴሮስ ታደሰ ዝምታ ያሰብከው ባይሞላም ያልከው ባይሳካም ያለምከው ቢጠፋ ወዳጅ ፊቱን ቢያዞር በውሎ ባትረካን አትዘን እንግዲህ ከቶ አትቁረጥ ተስፋ ጊዜ ሰው ሲፈትን እምነትም ሲከዳ እውነትም በተራው እውነትነት ሲያጣ ህሊና ካልከዳ ወዝህን ብታጣም ከማገገም በቀር ድካም አይበጅህም የለቱ ሊቀን ጉርስ በዝምት አይመጣም የዘመን ኩርንችት ባነሳ ያወጣም ድርሻህን ተወጣ ተስፋ ላበደረ ንፉግ አይባልም ያለውን የቸረ ሳሚ በጣም ጉልበት ያለው ድምጽ ላይ ያለው ከኢንስትሩመንቱ ሙጪ በጣም ደስ የሚለው ኢቴድሪንግ በተለይ ደግሞ ስትጫወት በብዛት የምትጫወተው የሚያሱ ሙዚቃ ነው በጣም ነው ደስ የሚለው ካንተ ድምጽ ላይ ተዋህደ ነው በጣም ድንቅ ነው ሳሚ በጣም ድንቅ ነው እንድትበረታታ እንድትቀጥል ዘፈናውጣ እንደዚህ አይነት መልክቶች ይደርሳል አው ብዙ ሰዎች አሁን ሶሻል ሚዲያው ላይ ምናምን በደንብ ሲሰራም ስለነበር ከዚህ በፊትም አሁን ኦሬዲ ወደ ሙዚቃ መስራቱ ግባ ምናምን ይላል ግን ብዙ ቻሌንጅ አለ ሙዚቃ መስራት ግጥም እና ዜማ እስከመፈለግ አሳተን እስከመፈለግ ምናምን ብዙ እንትን አለውና ቤተሰብም በጣም ሰፖርት ያደርጉኛል
በተለይ ፋዘር በዚህ አጋጣሚ በጣም አክቲቭ ተከታይ እሱ ነው። አዎ አባቢ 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 ብራቮ አባቢ። እና ኤቪ ታይም ፖስት ባረኩ ቁጥር በቃ እንዲህ እዚህ ጋር ተበላሽቷል ለምን ድጋሚ አትሰራው? ይሄ ኢሜጅን ያበላሻል እንዲህ አይነት ሙዚቃዎችን ብትሞክር ያለም ሰፖርት ያደርገኛል። እዚህም ያለው ወንድሞቼ አክስቶሎጂዎች አክስቲም እንደዚሁ በጣም ሰፖርት ያደርጉኛል። ሌላው እዚሁ ላይ ሳልረሳው እንዲሁም የግቢ ጓደኞቼ በጣም ሰፖርተር ናቸው፣ በቃ ፕሮሞተሬ ናቸው። በየሄዱበት ጓደኛችን ነው እንደዚህ ነው እናም ይላሉ። እንደገና ደግሞ የጎንደር ዩኒቨርሲቲ የኪነ ጥበብና ባህል ማዕከል አለው። በዛ የኪነ ጥበብ ባህል ማዕከል በፈለገነው ሰዓት 24 ሰዓት ሙሉ ፍሪ ሆኖ እንደዚሁ ኢንስትሩመንታሎችን እየተጠቀምን እስከ 1 ሚሊዮን ብር የሚደርስ ወጪ በመውጣትም የሙዚቃ መሳሪያዎችን በማስገባት እንድንሰራ ያደረገ ነው። ተማሪዎችንም ለጎንደር ዩኒቨርሲቲ ምክንያቱም የተማሪዎቹን ፍላጎት የተከተለ ነገር ያደረገ ነው ማለት። ቀጣይ ከሙዚቃ ጋር በተገናኘ ምን ድሪም አለ ምን ታልም አለ ግጥስ ጋርሳል ብለ ታስባለ? ከሙዚቃ ጋር በተገናኘ አሁን ያው ገና ጀማሪ የሚባል ስቴጅ ላይ ነው ያለሁት። ሙዚቃ የመማር ፍላጎት አለኝ። ይሄ እንደጨረስኩ ሙዚቃ መሳሪያ አንድ ሙዚቃ መሳሪያ በማደስ ይለኛል። ትንሽ ወቀስ ይሰፋም ኳሊቲ ሆነ ስራም ስለሚመጣ እሱን የማድረግ ሐሳብ አለኝ። ከዛ በኋላ ደግሞ ያው በሲንግሎች ይያለ ወደ አልበም የመጣት ሐሳብ አለኝ። በጣም ጥሩ ነው፣ በጣም ጥሩ ነው። ስለዚህ አሁን የማጠቃለያ አንድ ዜማ ይኖረናል ማለት ነው አይደል ሳሚ? በርታለን፣ በጣም እናከብራለን። እኛም ሶሻል ሚዲያ ላይ ተነ ነው የጋበዝነህ፣ በጣም ደስ ብሎናል። በርታ። የሚያበረታቱንም የጎንደር ዩኒቨርሲቲ ተማሪዎች ቤተሰቦችህን ሁሉ ልናመሰግን እንወዳለን። እኛም ከጎን ነን። አይኔማ ወዳጄ ካላንቻላ ያለ ጥርሴማ ወዳጄሽ ካላንቻል ስቃለ ሆደነው ጠላትሽ ልበልቱ ያደረ ልበልቱ ያደረ የአባይ ዳሩ ዳሮን ያበቅላል ጠንበለል የአባይ ዳሩ ዳሩን ያበቅላል ጠንበለል ወጥ ላርጋትና ላየሁም ልበል ወጥ ላርጋትና ላየሁም ልበል ባዘኝቱ ማርያም በወለላይቱ ባዛኝቱ ማርያም በወለላይቱ የታመመ ሳይደን አይንጋለሊቱ የታመመ ሳይደን አይንጋለሊቱ አይኒማ ወዳጅሽ ያለንቻላ ያለ ጥርሲማ ወዳጅሽ ቃላንቻንስ ቃለ ሆደነው ጠላትሽ ልበልት ያደረ ልበልት ያደረ። በጣም እናመሰግናለን። ብራቮ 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 ብራቮ። አሪፍ ድምፅ። እናመሰግናለን። በሳለን። ወጣቱ ሳሚ አበበ የጎንደር ዩኒቨርሲቲ አራተኛ ዓመት ተማሪ እንደሆነ ነግሮናል። በማህበራዊ ሚዲያ እኛም አግኝተነው ነው ወደዚህ የጋበዝ ነው። ወርቅ የሆነ ድምፅ አለው። ነገውንም ከሙዚቃ ጋር ይናፍቃል። መልካም እድል እንመኝልሃለን። ቅዳሜ ከሰዓታችን ይቀጥላል። ወደ ቀጣይ ፕሮግራሞቻችን እናልፋለን። አብራችሁን ቆዩ።